تيديو شبي قبا أولا ما يدرقو من دنو جيجرو مسلاحو سلا حق متناقر سو ستهون تيديو با يشغر لجنو يا ديساوا لجنو انكوان تيديو تيدي أفرونم فرال لتالو لج مايك فرال لتالو لج مايك سلا ديساوا يسرراو تلق سرالو تيدي أفرو ሰላ አዲስ አበባ ጉዳይ ትክክለኛ ነገሩን ያስቀምጣዋል ቴዲዮ ደግሞ በጣም በኃይለኛው ይደዋል ምክንያቱም አስሬ ነው ሸቤ የሚያስገቡት ቴዲዮን ማለት አራዳ ማለት እንደዚህ ነው ለማንነቱ ለከተማውና ለነጻነቱ የሚታገል ወንበርሽ ብሎ ከሁለት ቀን በፊት ስለ አዲስ አበባ ከተማ የሙዚቃ ክሊፕ ለቀቀው ድምጻዊ ቴዲዮ ዛሬ ገርጂ የሚገኘው መኖሪያ ቤቱን ፌደራል ፖሊሶች በመከበብ አፍነው ወደ ሶስተኛ ፖሊስ ጣቢያ እንደወሰዱት የሚታወቅ ነው ወቅቱን ያወጀ የአዲስ አበባን ህዝብ መገፋት መጨቆን አንገት መድፋትና መበዝበዝ በሙዚቃ በመቃኘት በተለይም 4 ኪሎ ላይ ተቀምጦ ህዝቡን ያስለቀሰ ያለውን የብልጽግና መንግስት ቆማና ቁልጭ አድርጎ ለመላው ዓለም አሳይቷል የድምጻዊ ቴዲዮን መታሰር ተከትሎ በተመሳሳይ መልኩ ለአዲስ አበባ ህዝብ ድምጽ በመሆን የሚታወቁት ድምጻዊ ቴዲ አፍሮና ራፐር ልጅ ሚካኤል በባለጊዜው ታፍነው እንዳይታሰሩ ህዝቡ ስጋቱን እየገለጸ ይገኛል ውድ ሀበሻ ኢንተርሴፕት ቤተሰቦቻችን ለዛሬ ያዝንላችሁ መረጃዎች ይህንን ይመስላሉ ቪዲዮውን ከወደዳችሁት ላይክ እና ሰብስክራይብ እንድታደርጉ እየጠየቅን ለዛሬው እዚህ ላይ እንጨርሳለን መልካም ቀን